Hi guys, everyone. እንደምናችሁ ትግስት ነኝ ከሳባ here. እዚህ ጋር you part to week ለክላይንት አሁን ስቆርጥ እንዴት እንደሆነ ባጭሩ ላሳያችሁ ነው. So እዚህ ጋር ክሊፕ አለው. አሁን እዚህ ጋር አርጌው ቆርጬ አሳያችኋለሁ ማለት ነው. You part to week ነው. You part to week የሚጠቅመው ጸጉራችሁን ጸጉር ቤት መሄድ ካልፈለጋችሁና just celebrate ሁለተኛ leave out ግንባራችሁ ላይ የሚወጣል. አሁን እዚህ ጋር one client 18 inch you part to week ገስታ ነው. I'm going to cut ፍሮንቱን አሳያችኋለሁ ማለት ነው እና በሌላ በልኩ ደግሞ ብዙ ጊዜ ለምትጠይቁኝ ሰዎች WhatsApp ላይ ብዙ ጊዜ ቪዲዮን አይታችሁ ይሄን ነው ምን ፈልገው ብላችሁ ብትልኩልኝ እኔ WhatsApp ላይ መልስ ሰጣችኋለሁ ሶሪ በብዛት TikTok ላይ ጊዜ ስለሌለኝ ነው ማልመልሰው ይቅርታ ለዛ ሶ እንደዚህ ነው መቆርጠው ማለት ነው ይሄ የማሃሉ ይቆረጣል ማለት ነው ኦኬ እኔ በብዛት ቆርጬ ነው መልክላችሁ ዩ ፓርቲ ይባላል ይሄ ክሎዘር ፍሮንታል የለውም ልክ እንደምንሰፋው መሃል ላይ ጸጉራችንን ታውጣላችሁ ብለንድ ታረጉላላችሁ ይሄ ኦሬዲ እሳት ተሰርቶ ነው ማለት ነው መጨረሻ ላይ ደግሞ ክላይንት አርጋው ከኋላ ሳያያችኋለሁ ሶሪ የክላይንት ፕራይቬሲ ስለመጠበቅ ስላለብን ፈቃደኛ ካልሆኑ ፊት አላሳይም ማለት ነው ግን አይዲያው ይኖራቸዋል ሶ ይሄንን ይመስላል አሁን እዚህ ጋር እዚህ ማኒካ ላይ አርጌ ያሳያችኋለሁ ዩ ፓርት ዊጉን ማለት ነው ስታረጉት እንዴት እንደሚመስል ታዩታላችሁ so this is also you part now 22 inch now so this beautiful lady is going to wear you part wig see እንደዚህ ነው በቃ ግንባሩ ላይ ጸጉራችሁ ይወጣል ማለት ነው v part or you part no different i always prefer you part wave you ደሞ ቢሆን በጣም ቆንጆ ነው ጸጉራችሁ easy manage blend ማድረግ ስለሚቻል ምክንያቱም ፍሪዝ ከሆነ ጸጉራችሁን ፍሪዝ ማድረግ አለባችሁ ይሄ ግን easy ነው ልክ ጸጉር እንደምንሰራው ማለት ነው አይደለ ሶ ይሄንን ይመስላል አሁን ላሳያችሁ ይታያችኋል እዚህ ጋር ሊቭ አውቱን እንደውም እንደዚህ ሰፊ መሆን የለበትም ስታረጉት ጠጋ አርጋችሁ ክሊፑን ታረጉበታላችሁ ማለት ነው ክሊፕ አለው ሶስት ክሊፕ አለው ከስሩም ክሊፕ አለው ታረጉታላችሁ ዛት ሴት ይሄንን ይመስላል ላችኋለሁ ኢት ኢዝ 18 ኢንች ዩ ፓርት ዌቪ ሳባ ዌቪ ዩ ፓርት ዊግ ነው ኢትስ ቬሪ ኢዚ አንድ ቀን አርጌ በሰፊ ያሳያችኋለሁ ጊዜ ሲኖረኝ ሶ ክሊፑ እንደዚህ ነው የሚመስለው ከፊት ጸጉራችሁን ቀጭን ሹሩባ ሰርታችሁ ክሊፑን ታረጉበታላችሁ ከኋላ ኮምብ አለው ይሄንን ይመስላል ላችሁ ነው ቴንክ ዩ ሳባ ሄር ኤክስቴንሽን ካናዳ ካልጋሪ ኢፍ ዩ ሃቭ ኤኒ ኳስቸን ኮል ሚ 403-926-9201 ሶ ይሄንን ይመስላል ይሄ ደግሞ ክላይንቱ አርጋ ነው ማለት ነው